እኔ ሰው ነኝ ኢትዮጵያዊ መብቴን የማውቅ ነጻነቴም ታሪካዊ አባቶቼ በደማቸው እናቶቼ ባጥንታቸው ያቆዩልኝ ያስረከቡኝ አለመነዘር በጎሳ አልሸጥም በቤሳ እኔ ሰው ነኝ የኢትዮጵያኖች መዝሙር ይህን ካልኩ በኋላ ሰብአዊ መብቶችን በፈረንጆች ፍልስፍና አይደለም ዛሬ የምንነጋገረው፣ በኢትዮጵያኖች ባህልና ቋንቋ። ሰብአዊ መብቶች ምንድን ናቸው? በመሰረቱ ሰብአዊ መብቶች ነጻነቶች ናቸው። ማንኛውም ሰው ከባህሪው ጋር የሚስማማውን እንዲሁም የማይስማማውን ሳይጎባ የሚፈልገውን እንዲያደርግ ሊኖሩት የሚገቡ ነጻነቶች ናቸው። ሰው ሆነን በመወለድ ከአምላክ ያገኘነው ስጦታዎች ናቸው እነዚህ ሰብአዊ መብቶች የሚባሉት። ዓለም አቀፍ መግለጫዎች ዩኒቨርሳል ዲክላሬሽን ኦፍ ሁማን ራይትስ ተብሎ በ1945 የተደነገገው ኢትዮጵያኖች የፍልስፍና የእምነት አባቶች በ14ኛው ክፍለ ዘመን ሲናገሩት የነበረው ታሪክን ብራናዎችን ገለበጥ እያደረግን ብናል አስገራሚ ታሪኮች አሉ። ያንን መሬት ላይ ወርዶ የመጠቀም ስንፍናና ድካም አንዳንድ ጊዜ ፍርሃትም ስለተጫነ ሰው ልጅ ከእንስሳ የሚለየው ምንድነው? እነዚህ ሰብአዊ መብቶች እንዴት ይገለጻሉ? ኢትዮጵያኖች ፍልስፍና ሰው ልጅ ከሰባት ባህሪ ተሰርቷል። አራቱ ባህሪያትን ከእንስሳ ጋር ሼር ያደርጋል። ፈረንጆች ማተርስ የሚሏቸው ማለት ነው። እሳት፣ ውሃ፣ የተመሳሰሉት ንፋስ ይህንን በባህሪያተ ስጋ የሰው ልጅ ከእንስሳ ጋር ያደርጋል። ይበላል፣ ይጠጣል፣ ይወልዳል፣ ይዋለዳል፣ ይሞታል። ተፈጥሮ ግን ትንኞች፣ አንበሶች፣ ዝንቦች ይህንን ያደርጋሉ። ሰው ልጅ ከዚህ እንስሳ በምን ይለያል? በባህሪያተ ነፍሱ። ይህ ባህሪያተ ነፍስ እንዴት ይገለጻል? ሰው ልጅ አሳቢ ነው። ማሰብ ደግሞ በንግግር ካልወጣ እኔ ያሰብኩትን ማንም ሰው አያውቅም። ስገልጠው ነው የመናገር ነጻነት ፍሪደም ኦፍ ኤክስፕሬሽን የሚሉት ማለት ነው። ከእንስሳ ላይ የሚለየው ሶስተኛው ባህሪ ደግሞ ሕያውነቱ ነው። ሰው ልጅ እንደ እንስሳ ነው። ኢትዮጵያም ታሪክ በዓለም ታሪክ ላይ ጥሩ ሰርተው ያለፉ ሰዎችን በታሪክ እንዴት እንደምንዘግራቸው ታስታውሳላችሁ። አጼ ምኒልክን፣ እቴጌ ጣይቱ፣ ኢትዮጵያን ጀግኖች ለምን እናወሳለን? ዓለም ላይ ድንቅ ነገር የፈጠሩ ሰዎች ለምን እናነሳለን? በበጎ ስራቸው፣ መልካም ስራቸው፣ ከባህሪያት ነፍስ በሚመነጨው መልካም ስራቸው። እንግዲህ እነዚህ ባህሪያቶች ብዙ መገለጫዎች አሏቸው። በእኛ ጋር ልዩ የሚሆነው ሐሳብን ሰው ልጅ ያሰበውን ማውጣት ሲጀምር አደጋ ነው። ስለታፈነን ነው በውስጣችን ያለውን ልዩ ሀብት መጠቀም ያልቻለ ሐሳብን ለመግለጽ የምናደርገው ነጻነት አለ። ሰዎች እንደ ጠላት ያዩ እርስ በርስ ስለምንኮራኩም ነው። አንዳንድ ጊዜ ሐሳብን ለመግለጽ ልክ በአኒማል ፋርም ላይ እንስሶች ዓለም ላይ ያለው ነገር የናፖሊዮን ታሪክ ታስታውሳላችሁ አይደል? እዛ ላይ አምባገነኖች ሁልጊዜ የሚፈልጉት ነገር ብቻ ነው መስማት የሚፈልጉት አይደለም። ባለንበት እየረገጥን ያለነው በዚህ ኋላ ቀርነት የሚመጣው ሐሳብን ከማፈንና ሐሳባቸውን የሚገልጹትን ሰዎች ከማዋረድ የሚመጣ የህብረተሰብ ውርደት ነው። እንደ ኢትዮጵያ ባሉ ኋላ ቀር አገሮች ችግሩ የመጣው ይሄ ነው። ሐሳብን መግለጽ በጣም የተማሩ ሰዎች በኢትዮጵያም ከኢትዮጵያም ውጭ አሉ አይደል? ተመቃብታ ንጎ ብዙም ይባል ነገር አለ። ተነግሮ ማለቅ መንፈሳዊ ቅርስ ተዝቆ ማለቅ የተፈጥሮ ሀብት ባለቤት ነች ኢትዮጵያ። አውጣ መሬት ላይ ካልወረደ ምን ዋጋ አለ? 3000 ዘመንም ብናወራ ምን ዋጋ አለ? ይሄንን አቀም ይሄንን ጉልበት እንዴት አልተጠቀምንም? በነጮቹና በእኛ መካከል ያለው ልዩነት ተመልከቱ። የዛሬው
ሁለት ሺህ ዓመት የነበረው አንበሳ አሁንም ጫካ ላይ ያለው በሁለት እግሩ ነው የሚሄደው አሁንም ስጋ ነው የሚበላው የዛሬ 2000 ዓመት የነበረው የሰው ልጅ ተመለከቱ በግር የሚሄደው በመሬት የሚሄደው በሰማያት ሰማያት ጣራውን ሰንጥቆ ሰማያትን ሰንጥቆ መንኮራኩሮን አየርን ተመልከቱ በባህር ላይ የቀዘፈ ነው ጀልባ ሰርቶ ኢትዮጵያ ገበሬ አሁንም እኮ ለ2000 ዓመት እኮ በእንት ነው የሚያርሰው አይደለም እንዴ ተከፍት ነው የሚያርሰው ላሊበላን የሰራ አይምሮ አክሱምን የገነባ ጭንቅላት ዛሬ የተገባ ከላሊበላ ስንወጣ እኮ ስለ ማርያም ብለው የሚለምኑ ምስኪን ወንድሞቻችን እህቶቻችን እናገኝ ራስን ቆም ብሎ መጠየቅ ያስፈልጋል እኔ ሰው ነኝ በተፈጥሮ ያገኘሁትን ይሄንን ሰውነት ሰማይ ነው ተማለ ተበቃ ባጭ በዘመናዊ ቋንቋ እነዛ 30 አርቲክሎች አሉ ሂዩማን ራይት ዲክላሬሽን ላይ ሀሳብን የመግለጽ ነጻነት የመደራጀት ነጻነት ከቦታ ቦታ የመንቀሳቀስ ነጻነት የሃይማኖት ነጻነት የመደራጀት ነጻነት በኢትዮጵያ ውስጥ ዜሮ ገቡ ነገር በቃ all human beings are on free እግዚአብሔር የሰው ልጆችን ነጻ አድርጎ ነው የፈጠረው ሰው ሁሉ እኩል ነው ሐሳቡ ነው የሚመሰለው ለዚህ ውርደት ብሔራዊ ውርደት ተዳረስ ነው በራሳችን ስንፍናና ድካም ራሳችን ወደ ሞቀስ ወደ ውስጥ የማየት ድፍረቱን ሊኖረን ይገባል ይሄ አይነ እኮ ብልቃት አይደለም ብልቃት ነው የሚያዘ ውጭውን ብቻ ነው ቆንጆ ጥሩ ነገር ብቻ ነው የሚመጣ ለምን ወደዚህ ተሰደደ የምንፈልገው ነገር ስላጣ ነው እግዚአብሔር ግን በተፈጥሮ የተሰጠንጸጋ እውቀት አለን ገንዘብ አለን ጉልበት አለን ከበደ ሚካኤል ምንድነው የሚሉት የተማረው ሆኖ እውቀቱን የማይገልጥ ባለጠጋ ሆኖ ለድሃ የማይሰጥ ድሃ ሆኖ መስራት የሚጠላ ልቡ ሶስት ፍሬቢሶች ለምንም አይረቡም ይላል ኮላ ዳደገ ሞተ ከሶስቱ አንዱ አለን እዚህ ውስጥ ከተሰበሰብ ነው ወይ እውቀት አለን ወይ ገንዘብ አለን ወይ ምን አለን እውቀት ጉልበት እንዴ ከሶስቱ አንዱ በኢትዮጵያ ውስጥ ለሚደረጉ የዲሞክራሲ እንቅስቃሴዎች ለሰባይ መብት መከበር የሚደረጉ ግፊቶች አስተዋጽኦ ማድረግ አለብን ለዚህ ነው ወደ ውስጥ ማየት አለብን ሰው ነኝ ኢትዮጵያዊ ነኝ መብት አለኝ ማስከበር አለብኝ ብለን መነሳት አለብን አያቶቻችን ቅድመ አያቶቻችን በጦር በጎራዴ ታንክ እየማረኩ ያሳዩን ጀግንነት ዛሬ በዘመናዊ መንገድ እውቀትን ያለን መድገም ከላይ የተቀመጡትን ሰብአዊ መብቶች ጥሰት የፈጸሙ የመንግስት አካላት ለህግ ቀርበው የፍርድ ውሳኔያቸውን ለማየት አልተቻለም መንግስት ይህን ለማድረግ ቅንነቱም ድፍረቱም ያለው አይመስልም አሁንም ህገወጥ ግድያ ህገወጥ ስራት ድብደባና ማሰቃየት ወይም ቶርቸር አፈና ወይም መሰወር ዛቻና ማስፈራሪያ ከስራ መባረርና ከቦታ መፈናቀል የመሳሰሉት የመብት ጥሰት እንደቀጠለ ነው እነዚህን የሰብአዊ መብቶች ጥሰት ለማስቆምም ሆነ ይህንን ድርጊት የፈጸሙ ወንጀለኞች ለፍርድ እንዲቀርቡ በሀገር ቤትም ሆነ ከሀገር ውጭ የሚገኙ ኢትዮጵያውያን ድምጻቸውን በጋራ እንዲያሰሙ ጥሪ እናቀርባለን አም በጅምላ የሚካሄድ ነው የተለዩ ጎሳዎች የተለዩ ብሔረሰቦችን ታርጌት ያደረገ በጅምላና በግለሰብ ደረጃ ጭፍጨፋዎች ይካሄዳሉ ብሔረሰብን ታርጌት ያደረገ ሆን ብሎ ቁጥሩ የማሳነስ እንዳይባዛም አንዳንዴ ለማድረግ አስፈላጊው ነገር ሁሉ የማድረግ ነገር ኢትዮጵያ ውስጥ ይካሄዳል ያው እንግዲህ ይዘውት የመጡ ወያኔዎች ይዘውት የመጡ ፖሊሳቸው ስለሆነ እነሱ በዛ ስራቸው የገፉበት የሄዱ ነው ሌላው ስለላና ትንኮሳ ስለላ ስለ አንድ
and la amist emilon I think ullachin na galle mabrara yasfelgom hulum saw and la amist teternfoal misra betu timirti betu whatever you go ka katama aska getar dres indum ihe sellela lenya malkerrenun ucha garam dres yetekettelun yaw indet indemiyassadidun indet indemiyaschegrun I think ullachinum ullachum yemitaqut neger no kazam malfo demo etiopiyan besedet hageraachu unkan benezanet indainoru አስፈላጊው ነገር ሁሉ እናረጋለን ብለው አነሳት አይ ቲንክ ለንደን ቤተክርስቲያን አንደኛው የቅርብ ትዝታችን ነው ሌላ ማለት ሁኔታዎችን መቆጣጠር አገር ቤት ብቻ አይደለም እዛም እንከተላቸዋለን ዩ ኖ ምን ያህል ገንዘብ እንደሚያፈሱ እኛን እዚህ የተበተን ኢትዮጵያኖችን ለመሰለል ለማዳከም እና ለመከፋፈል ሰላማዊ ሰልፍ እንዳንወጣ ተቃዋሚዎችን እንዳንደግፍ ወዳሞች እንድንሆን ለመደለል በጣም በጣም ብዙ ገንዘብ ነው የሚወጣው ያን ገንዘብ አንድ ባለሙያ ከጀርመን ሀገር ባለፈው በማስረጃ ለማቅረብ ሞክሮ ማመን ያስቸግራል ኢትዮጵያ ያ ሁሉ ገንዘብ ካላት ለምንድነው ከደሃዎች ሁሉ ደሃ የሆነችው ይመስለኛል እንደዚህ አይነት አይን ያወጣ ፍርሃት ነው እንግዲህ ኢትዮጵያ ውስጥ አለ ሌላው በጣም የሚያሳዝነው ነገር ያየር ንብረትን በተመለከተ ያየር ንብረት በከፍተኛ ደረጃ ተቃውሷል እስ የኮምፕሌክስ ኢሹ ኤዲተር ውስጥ አልገባም በቀላሉ ስለማዳበሪያ ብዙ ብለናል ኢትዮጵያ አፍሪካ ውስጥ በከፍተኛ ደረጃ ማዳበሪያን የምትጠቀም ሀገር ናት ማዳበሪያ ምን ያህል ለተፈጥሮ ሀብት ለተፈጥሮ አየር መዛባት ጠንቅ እንዳለው ባለሙያዎች ይናገራሉ ማዳበሪያ ብቻ አይደለም እነኚህ አረም ማጥፊያ ተባይ ማጥፊያ ፔስቲሳይድ ኢንሴክቲሳይድ ምንላቸው የተለያዩ ኬሚካሎች አሉ ኤክሰሲቪሊ ካለ ምንም ቁጥጥር ይረጫሉ አበባ ተክል ኢትዮጵያ ውስጥ ተሳስፏል አበባ ተክል ምን ያህል አካባቢ እንደሚበክልና እንደሚያጠፋ አይ ቲንክ ብዙዎቻችን እናውቃለን እና አየሩም አፈሩም የሚጠጣው ውሃም በሙሉ ተበክሎ ባሁን ጊዜ ድሮስ ለወባ ሰው መጨረስ ነበር የሚወራው ኢትዮጵያ ውስጥ Do you know what this is ኢትዮጵያውያን በከፍተኛ ደረጃ ከሚያልቁባቸው በሽታዎች አንደኛው ካንሰር ነው በካንሰር ገጠሬው እና የከተማው ህዝብ ያለቀ ነው ያለው ይሄም ገብሬው ምን ነካው ይላል አርስቱ ገብሬው ምን ነካው አገሬ ምን ነካ ገብሬው ምን ነካው መሬቱን በጣቱ በጋቱ ሲነካው ዘንዴ ምን ነካው በቴዎድሮስ ትንፋሽ የቆመች ሀገርን በጣይቱ መቀነት የጸናች ሀገርን በበላይ አንገት የኖረች ሀገርን ለምለሟን ለምለምን ለምለምን ሽጠዋል እንኳን ለምላሜ ዛሬ ስምም የላት እንኳን ለምላሜ ዛሬ ሰውም የላት የስልጣኔን በር የጥበብ አሻራ የትግል አውድማ የድል መመሰያ ኦፊርን አፍሪካን አፋርን አፈርን የመፈጠሪያ ምድር መከተቻ መንደር ያችን ትልቅ ሀገር ለምለሟን ለምለምን ለምለምን ሽጠዋት እንኳን ለምላሜ ዛሬ ሰው ምላት አይነት እንጂ ብሶት መቼ ሰው አፈራች ዘመናት አለፈ ወንድ ከጸነሰች ወንድ አልጸነሰች ወንድ አልወለደችም ባንድና ጋሻ ሲጋጭ አላየችም ሰው አልፈጠረችም እሷም አልወለደችም እስኪ ተመልከተኝ እታች ወርደን አንሰን መጽናታችን ታሞ መጥራታችን ቀድሞ እታች ወርደን አንሰን ሽንት ስመነዝር አጥንት ስንቆጥር ምን ነክቶን ምን ነክቷት ወንድ ያላፈራችው ያልተፈጠረንባት ዘመዴን ምን ነካው ምን ክፉ አገኘብኝ ምን ጥላ ወዲ ጥላውን ጣለብኝ ምን ነካው ገበሬው ምን ነካው ወጣቱ መሰደድ ነፃነት ሰላም